አስረኛ ክፍል ራሽናል ኤክስፖነንትን እናያለን ማለት ነው። ከዚህ በፊት ሶስት ኤክሰርሳይዞች ሰርተናል፣ እነሱን ማየት ትችላላችሁ። ዛሬም ኤክሰርሳይዝ 3.4ን እንሰራለን ማለት ነው። የተወሰነ ግን ኤግዛምፕሎች አሉ። ኤክሰርሳይዙን ከማየታችን በፊት ራሽናል ኤክስፖነንት ምንድን ነው የሚለውም በኤግዛምፕል እንዲሁም በዴፊኒሽን እናይና መጨረሻ ላይ ኤክሰርሳይዝ 3.4ን እንሰራለን። እንሄዳለን ኤክስቴንድ the definition of exponent even further include rational number for example to define power like a the power of 1 over 2 9 the power of 1 over 2 እንደዚህ rational ከዚህ በፊት እያየን የነበረው ለምሳሌ exercise 3.3 ላይ ስንለይ የነበረው a the power of n ነው አይደለ? n ምንድነው? integer number ነበር እያየን የነበረው። ይሄኛው ግን exponent-ቱ ምን ሆነ? rational number 1 over 2 እንደዚህ በራሽናል ነምበር ሲሆን ምን ይሆናል የሚለውን እናያለን ማለት ነው። አፕላይንግ ሎ 3 እንደ ቴኪንግ ዘ ስኩዌር ኦፍ ዚስ ዊ ጌት ዛት እንደዚህ እናገኛለን። ይሄንን ከዚህ በፊት ያየነውን ይሄ 9 ማለት 9 ዘ ፓወር ኦፍ 1 ኦቨር 2 ብንባል እዚህ ጋር አሁንም ዘ ፓወር ኦፍ 2 ብንባል ምን ማድረግ እንችላለን ብለናል። በሎ ኦፍ ኤክስፖነንት መሰረት 9 ዘ ፓወር ኦፍ 1 ኦቨር 2 ታይምስ 2 ማድረግ እንችላለን። እዚህ ጋር 2 በቱ ይጠፋል ኢኳል 9 ይሆናል ማለት ነው። ስለዚህ እንደዚህ አይነት ሎዎች አሉ። እያንዳንዱን እያየን እንሄዳለን። እዚህ ጋር ለምሳሌ ይሄኛውን አሁንም ምን ማድረግ እንችላለን? 9 ዘ ፓወር ኦፍ 1 ኦቨር 2 ብንባል ይሄንን ምን ማድረግ እንችላለን? 9 ማለት ምን ማለት ነው? 3 ዘ ፓወር ኦፍ 2 ማለት ነው። አጌን ዘ ፓወር ኦፍ 1 ኦቨር 2 ማለት ነው ማለት ነው። ይሄ ማለት ምን ይሆናል? 3 the power of 2 times 1 over 2 ይሆናል ማለት ነው። 2 በቱ ይጠፋላል። ስለዚህ ምን ቀረን? 3 ይቀረናል ማለት ነው። ስለዚህ እንደዚህ ሲምፕሊፋይ እያደረግን ወደ ምን መሄድ እንችላለን? ወደ ቁጥሮቹን ወደ ኢንቲጀር መቀየር እንችላለን ማለት ነው። የማይቀየሩም ካሉ ደግሞ እያየን እንሄዳለን። እዚህ ጋር in general a the power of 1 over 2 is defined in the positive square root of a which can also written b square root of a ማለት ነው። ይሄ a the power of 1 over 2 ከተባለን ምን አርገን ይሄ a the power of 1 over 2 ማለት ምን ማለት ነው? ከዚህ በፊትም ታውቁታላችሁ square root of a ማለት ነው። እዚች ጋር 2 አለች በውስጥ ታዋቂነት። ነገር ግን ሁለትን እዚህ ጋር አንጽፋትም። ብዙ ጊዜ ሁለት ከሆነ ሌላ ቁጥር ከሆነ መጻፍ አለብን። ነገር ግን እቺ 2 ከሆነች square root of የስኩዌር ሩት ኦፍ ማለት ራሱ 2 ማለት ነው። ስለዚህ ኤ ዘ ፓወር ኦፍ 1 ኦቨር 2 ማለት ምን ማለት ነው ማለት ነው? ስኩዌር ሩት ኦፍ ወይ ደግሞ ራዲካል ኦፍ ኤ ማለት ነው። እንደዚህ አድርገን ማስቀመጥ እንችላለን። ልክ እንደዚህ ማለት ነው። ስለዚህ የተለያዩ ራሽናል ኤክስፖነንቶች አሉ። ለምሳሌ ኤ ዘ ፓወር ኦፍ 1 ኦቨር 3 ብንባል እዚህ ጋር ኤ ማለት ነው ምንድን ነው የሚሆነው? ኦፍ ኮርስ ኤ መስት ቢ ፖዚቲቭ መሆን አለበት እዚህ ጋር። ምክንያቱም ስኩዌር ሩት ውስጥ እዚህ ጋር ለምሳሌ ስኩዌር ሩት ኦፍ ኔጌቲቭ 9 ብንል አንዲፋይንድ ነው። ምክንያቱም ስኩዌር ሩት ውስጥ ምን አይገባም? ኔጌቲቭ አይገባም ማለት ነው። ስለዚህ ይህንን ማየት ትችላላችሁ። በዚሁም ሌላ ቁጥር ቢሆን አሁን ኤ ዘ ፓወር ኦፍ 1 ኦቨር 2 ናየን። ኤ ዘ ፓወር ኦፍ 1 ኦቨር 3 ቢሆንስ? ይሄኛው ይሄ ማለት ምን ማለት ነው? በሌላ አባባል ልክ እንደ ቀደሙ ራዲካል ሰርድ ሩት ኦፍ ኤ ማለት እንችላለን። አያችኋል፣ እዚህ ጋር ስሪ ጣፍን ማለት ነው። ቱ ከሆነች ነው የማንጽፈው። ከቱ በላይ ከሆነ ግን እዚህ ጋር ስሪን እንጽፋለን። ስለዚህ ይሄ እንደዚህ አይነት ቢሰጠን ማለት ነው። ለምሳሌ ኤት ዘ ፓወር ኦፍ 1 ኦቨር 3 ብንባል ምን ማድረግ እችላለሁ? ኤት ማለት ምን ማለት ነው ብለናል ከዚህ በፊት። ቱ ዘ ፓወር ኦፍ 3 ማለት ነው። ወይ ደግሞ ኤት ማለት ምን ማለት ነው? ቱ ታይምስ ቱ ታይምስ ቱ ማለት ነው። ይሄ ማለት ደግሞ ቱ ዘ ፓወር ኦፍ 3 ማለት ነው። ስንት ሁለት አሉ? አንድ፣ ሁለት፣ ሶስት። ቱ ዘ ፓወር ኦፍ 3 ሶ ቱ ዘ ፓወር ኦፍ 3 ዘ ፓወር ኦፍ ይሄኛው 1 ኦቨር 3 በፕሮፐርቲ ኦፍ ኤክስፖነንት መሰረት እንደዚህ ፓወር ፓወር ከተደረገ ሁለቱም ፓወሮች ማብዛት እንችላለን ብለናል። ስለዚህ 3 ታይምስ 1 ኦቨር
3 3 by 3 ይጠፋል ምን ቀረ ማለት ነው 2 to the power of 1 2 to the power of 1 ማለት 2 so 2 ብለን እንደዚህ ማስቀመጥ እንችላለን እዚህ ጋር ስኩዌር ኔጌቲቭም ቁጥር ይሆናል አሁን እዚህ ጋር a the power of ቀደም 1 over 2 ስንል ግዴታ ይቺ a ፖዚቲቭ መሆን አለበት ምክንያቱም አይመጣም ማለት ነው ከዚህ ውስጥ እዚህ ጋር ስኩዌር root of ለምሳሌ 9 ብንል ምን አይመጣም ስናበዛው እዚህ ውስጥ አይመጣልንም ነገር ግን ኪዩብ ሩት ከሆነ የሚመጣበት አጋጣሚ አለ ለምሳሌ ኔጌቲቭ ስኩዌር root of 8 the power of 1 over 3 ብንባል ይሄ ማለት ኔጌቲቭ 8 ማለት ምን ማለት ነው ማለት እንችላለን ኔጌቲቭ 2 ታይምስ ኔጌቲቭ 2 ታይምስ ኔጌቲቭ 2 ማለት ኔጌቲቭ 2 ታይምስ ኔጌቲቭ 2 ፖዚቲቭ 4 ፖዚቲቭ 4 ታይምስ ኔጌቲቭ 2 ኔጌቲቭ 8 ነው ሶ ኔጌቲቭ 2 ዘ ፓወር ኦፍ ምን ማለት ነው ኔጌቲቭ 2 ዘ ፓወር ኦፍ 3 ማለት ነው ኔጌቲቭ 8 ማለት ታይምስ ይሄኛው ማለት ነው 1 ኦቨር 3 ስለዚህ ምን ይሆናል ኔጌቲቭ 2 ፓወሮቹን ካለ ያሉትን ሁለቱን ማብዛት እንችላለን በፕሮፐርቲ ኦፍ ኤክስፖነንት መሰረት 3 በ3 ይጠፋል ኔጌቲቭ 2 ዘ ፓወር ኦፍ 1 ሶ መልሳችን ኔጌቲቭ 2 ይሆናል ማለት ነው እነዚህን በኤግዛምፕል እንዲሁም ኤክሰርሳይዝ 3.4 እንሰራ በዲቴል እናያቸዋለን እዚህ ጋር ዴፊኒሽን አለን thus we define a the power of 1 over 3 called cube root ብለን እናነባለን ኪዩብ ሩትም ብላችሁ ማንበብ ትችላላችሁ a the power of 1 over 3 ማለት እንደዚህ አርገን ኪዩብ ሩት ኦፍ 3 አርገን እንደዚህ እዚህ ጋር a ማለት ነው ይሄኛው ስኩዌር ሩት ነው እዚህ ጋር ምንም ማናረግም እንደዚህ ከሆነ ስኩዌር ሩት ነው ይሄኛው ኪዩብ ሩት ብለንም ማጥራት እንችላለን ዴፊኒሽን 3.3 the rational exponent a the power of 1 over n if a positive then a the power of 1 over n is defined to be positive number whose n's power is equal to a this number is called n's root of n's root of a እንላለን ይሄ ማለት ምን ማለት ነው ለምሳሌ a the power of 1 over n ቢሰጠን ይሄን ምን አርጌ መጻፍ እችላለሁ n's root of a ማለት ያቱ n's እዚች ጋር ኢንዴክስ ነው የምትባለው እቺ እቺ ራዲካል ይባላል ይሄ ራዲካል ወይ ደግሞ root ማለት ነው n's root of a ብለን ነው የምናነባው ማለት ነው ይሄን n's root of a እዚህ ጋር n 2 ከሆነች square root እንላለን n 3 ከሆነች cube root እንላለን ማለት ነው if n is even and a is negative a negative n even ሆኖ a negative ከሆነ a the power of 1 over n cannot be defined because rising any number to even power result always positive ነው ምክንያቱም ከዚህ በፊት እንዳልንም ለምሳሌ square root of 4 ብንለው ይሄ ሲወጣ 2 ሆኖ ይወጣል ምክንያቱም 2 ሲባዛ 2 4 ስለሆነ ኔጌቲቭ 2ም ሆኖ ይችላል ኔጌቲቭ 2 ሲባዛ 2 4 ስለሆነ ነገር ግን እቺ 4 ኔጌቲቭ ከሆነች ምን አይሆንም ዲፋይንድ አይሆንም ማለት ነው እንደዚህ ስለዚህ n even ከሆነ a the power of 1 over n ተደርጎ n even ከሆነ a ኔጌቲቭ አይሆንም ማለት ኔጌቲቭ ከሆነ ሶሉሽን የለውም ብለን ነው የምንመልሰው ኦድ ከሆነ ግን a የፈለገውን መሆን ይችላል ፖዚቲቭ ከሆነ n ነው a ኔጌቲቭ መሆን የማይችለው ማለት ነው ስለዚህ በዚህ መልኩ ማየት ይችላልላችሁ ማለት ነው ኤግዛምፕል ስናይ ደግሞ በደንብ ግልጽ ይሆንላችኋል ኤግዛምፕል 10 ምንድነው የሚለው express in the form of a the power of n and evaluate the following ነው የሚለው ስለዚህ እዚህ ጋር 4 root of 60 ነው አለ ምንለው ቀድም ምን ብለናል እንደዚህ ከተሰጠን a the power of 1 over n ከተሰጠን በምን መልኩ እንጽፋለን አለ እንደዚህ አድርገን መጻፍ እንችላለን እዚህ ጋር ኤን እዚህ ጋር ኤን አድርገን መጻፍ እንችላለን ከዛስ ስናነበው ምን እንላለን ኤንስ ሩት ኦፍ ኤ ነው የምንለው ስለዚህ እዚህ ጋር አሁን ኤያችን 4 ነው 4 ሩት ኦፍ 60 ነው የምንለው ማለት ነው ይሄ ማለት በሌላ አባባል ምን ይሆናል ማለት ነው 4 ሩት ኦፍ 60 ማለት
من مالت چلالو مالتنا 60 the power of 1 over 4 مالت چلالو لك بازي مالكون دازي مزاف ان چلالو مالتنا ايه مالت دمو من مالتنا 16 مالت من مالتنا 16 مالت ولا سي بازا ولا سي بازا ولا سي بازا ولا تمالتنا አንድ ሁለት ሁለት ሲባዛ ሁለት አራት አራት ሲባዛ ሁለት ስምንት ስምንት ሲባዛ ሁለት 16 ነው ስለዚህ 2 ዘ ፓወር 4 ማለት ነው 16 ማለት ስለዚህ 2 ዘ ፓወር 4 ዘ ፓወር 1 ኦቨር 4 ይሆናል ማለት ነው ይሄ ማለት ደግሞ 2 ታይምስ 2 ዘ ፓወር 4 ታይምስ 1 ኦቨር 4 ማለት ይችላል ይሄ 4 በ4 ይጠፋል ምን ቀረን 2 ዘ ፓወር 1 2 ዘ ፓወር 1 ማለት 2 ነው ስለዚህ ለዚህኛው መልሳችን 2 ይሆናል ማለት 2 ብለን መመለስ እንችላለን በዚህ መልኩ ግን ስንጽፈው ምንድነው ይሆነው 2 ዘ ፓወር ኦፍ 1 ኦቨር 4 16 16 ዘ ፓወር ኦፍ 1 ኦቨር 4 ነው ማለት ነው መልሳችን 2 ይሆናል b ላይ የተሰጠንን ስናይ 8 ዘ ፓወር ኦፍ እዚህ ጋር ኢንዴክሳችን 3 ነው ሶ 1 ኦቨር 3 ማለት ይችላል ማለት ነው 8 ማለት ደግሞ 8 ማለት ደግሞ ማለት ነው 2 ዘ ፓወር ኦፍ 3 ማለት ነው አይደል ዘ ፓወር ኦፍ አገን 1 ኦቨር 3 ማለት ነው ሶ ይሄ ምን ይሆናል 2 ዘ ፓወር ኦፍ 3 ታይምስ 1 ኦቨር 3 3 በ3 ይጠፋል ምን ቀረን 2 ዘ ፓወር ኦፍ 1 2 ዘ ፓወር ኦፍ 1 ማለት 2 ነው ስለዚህ ለዚህኛው መልሳችን 2 ብለን መመለስ እንችላለን ወደ ሲ ላይ እንሄዳለን ሲላ የተሰጠን ይሄንንም a in the form of a the power of 1 over n ስንጽፈው negative 8 the power of 1 over 3 ነው አይደል ማለት ይሄንን a ማለት ምን ይሆናል negative 8 ማለት ምን ማለት ነው negative 2 ማለት ነው negative 2 the power of 3 ማለት ነው negative 8 ማለት ምክንያቱም negative 2 times negative 2 times negative 2 ማለት ነው negative 8 ማለት so times 1 over 3 the power of 1 over 3 ይሄ ደግሞ በproperty of exponent መሰረት ምን ይሆናል negative 2 the power of 3 times 1 over 3 ነው የሚሆነው እዚህ ጋር 3 በ3 ይጠፋል ምን ቀረን ማለት ነው negative 2 the power of 1 ይቀረናል negative 2 the power of 1 ማለት negative 2 ነው ስለዚህ እዚህ ጋር ለዚህ ነው መልሳችን negative ቶብለን መመለስ እንችላለን ማለት ነው ወደ ዲ ላይ እንሄዳለን ዲ ላይ የተሰጠን አፕላይ ሆነ ማለት ምን አለ ኔጌቲቭ 16 ዘ ፓወር ኦፍ 1 ኦቨር 4 ነው አይደል ይሄ ማለት ኢቭን ነው አይደል n እዚህ ጋር n እቺ n ኢቭን ከሆነ a ኔጌቲቭ መሆን አይችልም ተብለን ከዚህ በፊት ምክንያቱም የሚመጣል አይመጣም ማለት ነው ስለዚህ ይሄ አንሰር የለው ኖ ሶሉሽን ነው ማለት ነው ይሄኛው ስለዚህ አንዲፋይንድ ነው እዚህ ጋር n 4 ነው 4 ደግሞ ኢቭን ነው ኢቭን ከሆነ a ኔጌቲቭ መሆን አይችልም ኦድ ከሆነ ግን እዚህ ጋር n ኦድ ከሆነች የፈለገውን a የፈለገው መሆን ይችላል እዚህ ጋር c ላይ እቺ 3 ኦድ ስለሆነች ይሄንን ኢቫሉዌት አርጋናል ማለት ነው እዚህ ላይ ኤግዛምፕል ላይ መልሱ ስለላለ ማየት ይችላልላችሁ በተመሳሳይ ሁኔታ d ላይ ያለው ምን አለ is not a real number because there is no real number a says that a the power of 4 is negative 60 የሚመጣበት አጋጣሚ አይኖርንም ማለት ነው በዚህ ምክንያት ይሄ መልስ የለውም ማለት ነው ቀጥታ ወደ ኤክሰርሳይዝ 3.4 እናልፋለን express in the form of a the power of 1 over n and evaluate አርጉ ነው የሚለን ከ n ይጀምራለን a ላይ የተሰጠን ምንድነው የሚለው 4√ 81 የተሰጠን ይሄንን in the form of a the power of 1 over n ስንጽፈው ምን ይሆናል 81 the power of 1 over 4 ይሆናል ማለት ነው 81 ማለት ደግሞ ምን ማለት ነው 81 ማለት 3 times 3 times 3 ማለት ነው times 3 3 4 3 ማለት ነው ይሄ ማለት 3 ዘ ፓወር ኦፍ 4 ማለት ነው ሶ 81 ማለት 3 ዘ ፓወር ኦፍ 4 ነው ይሆናል 2 ዘ ፓወር ኦፍ አገን 1 ኦቨር 4 ማለት ነው ይሄ 3 ዘ ፓወር ኦፍ 4 ታይምስ 1 ኦቨር 4
የሆነ 4 በ 4 ይጣፋል ምን ቀረን 3 ዘ ፓወር ኦፍ 1 ይቀራል 3 ዘ ፓወር ኦፍ 1 ማለት 3 ነው ስለዚህ ለዚህ መልሳችን 3 ይሆናል ማለት ቢ ላይ የተሰጠን ደግሞ 5 root of 32 ነው የሚለው 5 root of 32 እዚህ ጋር 32 ማለት 2 ዘ ፓወር ኦፍ 5 ነው እዚህ ጋር ደግሞ the power of ቀጥታ እዚህ ላይ ከመምጣታችን በፊት የተወሰነ እዚህ ጋር ይሄ ማለት ምን ማለት ነው ብለናል 32 the power of ስንት 1 over 5 ነው ብለናል 32 ማለት ደግሞ 2 the power of 5 ነው the power of again 1 over 5 ማለት ነው ስለዚህ እዚህ ጋር ምን ይሆናል ማለት ነው 2 the power of 5 times 1 over 5 5 በ 5 ይጠፋል መልሳችን 2 ይሆናል ማለት ነው ሲ ላይ የተሰጠን በምናይ በጊዜ ሰርድ ሩት ኦፍ ወይ ደግሞ ኪዩብ ሩት ኦፍ 125 የኪዩብ ሩት ኦፍ 125 ይሄኛው ማለት ምን ይሆናል 125 ዘ ፓወር ኦፍ 1 ኦቨር ኤን ነው 1 ኦቨር 3 እናደርጋለን ኤን 3 ስለሆነ ማለት ነው ስለዚህ ይሄ ማለት ምን ይሆናል ማለት ነው 125 ማለት ደግሞ 5 ዘ ፓወር ኦፍ 3 ማለት ነው 5 ዘ ፓወር ኦፍ 3 ማለት ነው ታይምስ ዘ ፓወር ኦፍ 1 ኦቨር 3 ይሆናል እዚህ ጋር 3 በ3 እንዲማጥፋት እንችላለን ምን ቀረን 5 ይቀራል ማለት ነው ስለዚህ ለዚህኛው ደግሞ መልሳችን 5 ይሆናል ማለት ነው ዲ ላይ የተሰጠንን ስናይ ዲ ላይ የተሰጠን ኔጌቲቭ 27 ወይ ደግሞ ኪዩብ ሩት ኦፍ ኔጌቲቭ 27 ነው የሚለን ስለዚህ ኔጌቲቭ 27 ማለት ይሄ ኔጌቲቭ 27 ዘ ፓወር ኦፍ 1 ኦቨር 3 ነው የሚሆነው ኔጌቲቭ 27 ማለት ደግሞ ኔጌቲቭ 3 ዘ ፓወር ኦፍ 3 ማለት ነው ዘ ፓወር ኦፍ አጌን 1 ኦቨር 3 ይሄ ማለት እዚህ ጋር 3 በ3 ይጠፋል ፓወሩ ወደው ስለምናበዛው ኔጌቲቭ ስንት እናገኛለን ኔጌቲቭ 5 ይሆናል ማለት ኔጌቲቭ 3 ይሆናል ማለት ነው ወደ ሚቀጥለው ስናል ቬን እናገኛለን ኔጌቲቭ ኢንቱ እዚ ኔጌቲቭ ውጭ አውጣትና እዚ ጋር ኔጌቲቭ 1000 ዘ ፓወር ኦፍ ምንድነው ነው 1 ኦቨር 3 አይደለ ሶ ይሄ ኔጌቲቭ ኢንቱ ኔጌቲቭ 1000 ማለት ኔጌቲቭ 10 ዘ ፓወር ኦፍ 3 ማለት ነው አጌን ዘ ፓወር ኦፍ 1 ኦቨር 3 ይሆናል ምክንያቱም እዚህ ጋር ኔጌቲቭ 10 ታይምስ ኔጌቲቭ 10 ታይምስ ኔጌቲቭ 10 ኔጌቲቭ 1000 ነው የሚሆነው እዚህ ጋር 3 በ3 ይጠፋል ምን ቀረን ማለት ነው ኔጌቲቭ ኢንቱ ኔጌቲቭ 10 ዘ ፓወር ኦፍ 1 ነው የሚቀረው ኔጌቲቭ ኢንቱ ኔጌቲቭ 10 ዘ ፓወር ኦፍ 1 ማለት ኔጌቲቭ 10 ማለት ነው ኔጌቲቭ ታይምስ ኔጌቲቭ 10 10 ይሆናል ማለት ነው ስለዚህ ለኢ መልሳችን 10 ብለን መመለስ እንችላለን የመጨረሻው ኤፍ ላይ ተሰጠን ምንድነው የምናደርገው ይሄንን ፎርዝ ሩት ኦፍ ነው አይደል ፎርዝ ሩት ኦፍ ኔጌቲቭ 1 10000 ነው 10000 10000 ማለት ነው ይሄኛው ምን ይሆናል ኔጌቲቭ 10000 the power of 1 over 4 ነው አይደል የሚሆነው እዚህ ጋር 1 እዚህ ጋር እንደዚህ ከሆነ ማለት ነው a the power of 1 over n ከሆነ ይሄ n even ከሆነች ምንድነው ማለት ነው does not exist ነው የሚሆነው የለውም መርስ የለውም ማለት ነው ስለዚህ not real number ማለት ነው እንደዚህ አይወጣም ማለት ነው ስለዚህ ይሄ መርስ የለውም አይወጣም እንደዚህ አይሰጥም ማለት ነው ምክንያቱም even ከሆነች እቺ a ኔጌቲቭ መሆን የለባትም እዚህ ጋር እንደምናየው n 4 ነው ኢቨን ሆነ ማለት ነው ይሄ ዘን a ደግሞ ኔጌቲቭ 10000 ነው ኔጌቲቭ መሆን አልነበረበትም ፖዚቲቭ ቢሆን ኖሮ ስንት ይሆን ነበር 10 ይሆን ነበር ነገር ግን አሁን ፖዚቲቭ ስለሆነ ኔጌቲቭ ስለሆነ አንዲፋይንድ ነው ማለት ነው ኢቨን ነምበር ከሆነ ሩት ውስጥ መግባት ኔጌቲቭ ቁጥር ሆኖ መግባት አይችልም የሚለውን በዚህ መረዳት ትችላላችሁ ኔክስት ታይም በፕራክቲስ ግን ኮሜንት ላይ ጻፉልኝ መልካም ጊዜ